ማቆም ዲና ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ሰማረ መሰለ ፍላጎት ይደርሶ ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? የዛሬው ሰፊው ምህዳር መሰናዷችን ዋነኛ ትኩረቱን የሚያደርገው በቡራዩ ከተማ አስተዳደር ነው የሚሆነው። እንደሚታወቀው ኤልቲቪ እንግዲህ የበዓል ፕሮግራሙን በቡራዩ ከተማ አስተዳደር ማድረጉ ይታወቃል። ከቡራዩ ከተማ አስተዳደር ጋር ተያይዞ ያለ ኢንቨስትመንት እንቅስቃሴ ምን ይመስላል የሚሉ ጉዳዮችን በዋናነት የምንመለከትበት ዝግጅት ነው የሚሆነው። እስከ ዝግጅታችን ፍጻሜ እንድትሆኑ ከወዲሁ ጋብዛለሁ። እንግዶችን ላስተዋውቃችሁና ወደ ዩቲዩብ እንገባ ይሆናል። አጠገቤ የምትመለከቷቸው አቶ ጉተማ ጉታ ይባላሉ፣ ኢንቨስተር ናቸው። በመቀጠል ደግሞ የምትመለከቷቸው አቶ ሰይፉ በዳዳ ይባላሉ፣ የቡራዩ ከተማ አካባቢ ጥበቃ ባለስልጣን ኃላፊ ናቸው። እንዲሁም ደግሞ ከሳቸው በመቀጠል የምትመለከቷቸው አቶ ሰለሞን ፈዬ ይባላሉ፣ የቡራዩ ከተማ አስተዳደር ከንቲባ ናቸው። ከሳቸው በመቀጠል የምትመለከቷቸው ደግሞ አቶ አበበ ዲንቁ ይባላሉ፣ እሳቸውም ኢንቨስተር ናቸው። ከኔ ፊት ለፊት የምትመለከቷቸው ደግሞ አቶ ታደሰ ባህሩ ይባላሉ፣ የቡራዩ ከተማ መሬት አስተዳደርና አጠቃቀም ጽፈት ቤት ኃላፊ ናቸው። እንግዶቼ ጥሬና አክብራችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። እንግዲህ በመግቢያ ላይ ለመጥቀስ እንደሞከርኩት ያው የአዲስ ዓመት የበዓል ዝግጅት እናንተ ከተማ ላይ ነው የተደረገውና ከሱም ጋራ በተያያዘ በቡራዩ ከተማ አስተዳደር የኢንቨስትመንት እንቅስቃሴ ምን ይመስላል? ኢንቨስተሮች በስፋት ይንቀሳቀሳሉ ወይ? ኢንቨስተሮችን የሚያጋጥሙ የተለያዩ ችግሮች አሉ ወይ የሚለውን ነገር እያነሳን የምንወያይ ነው የሚሆነው። እስቲ ግን እንደ መጀመሪያ የውይይት ሐሳብ ለከተማው ከንቲባ ለአቶ ሰለሞን ፈዬ ላቅርብና የእናንተ ቢሮ ኢንቨስተሮችን ከመሳብ የመጡትንም ኢንቨስተሮች በአግባቡ በአካባቢው እንቅስቃሴ እንዲያደርጉ ከማድረግ አንጻር ምን እየሰራችሁ ነው? እሺ፣ አመሰግናለሁ። እንደ ቡራዩ ከተማ አስተዳደር ያው እንደምታወቀው ከተማ አስተዳደሩ ከአዲስ አበባ ካለው ቅርበት የተነሳ በጣም ሰፊ ኢንቨስተሮች ናቸው የሚንቀሳቀሱት። በአጠቃላይ ወደ 769 የሚሆኑ ኢንቨስተሮች ወደዚህ ስራ የገቡ ቢሆንም እስካሁን ሙሉ በሙሉ ወደ ስራ የገቡና ምርት የጀመሩት 458 ናቸው። እንደ ከተማ አስተዳደሩ ባለሀብቱ ወደ ከተማ አስተዳደር እንድመጣ ከሚመለከተው ድርሻ አካላት ጋር በመሆን ኢንቨስተሮቹ ወደ ከተማ እንዲመጡ፣ የመጡት ደግሞ ወደ ስራ እንዲገቡ፣ ወደ ስራ ደግሞ የሚገቡት የሚያጋጥማቸው ችግሮች ምንድናቸው የሚለውን እየፈተሽን ወደ ስራ እንዲገቡ ማድረግ ኃላፊነታችን እየተወጣን ነው የምንገኘው። ወደ ስራ ሲገቡ የሚያጋጥማቸው ችግሮች አሉ። አንደኛ መሬት አቅርቦት ላይ ክፍተቶች ይኖራሉ። ሁለተኛ የተሰጠውን መሬት ውሳኔ በሚመለከተው ደረጃ፣ በእኛ ደረጃ፣ በክልል ደረጃ የሚወሰኑ ውሳኔዎች ስላሉ ቶሎ ብለው ወደ ስራ የማይገቡበት ሁኔታ ነው የሚታየውና አጠቃላይ ከተማ አስተዳደሩ ይሄን ስራ እየሰራ ነው ያለው። ኦኬ፣ እጅግ በጣም አመሰግናለሁ። እንደው እንግዲህ እስቲ የመሬት ጉዳይ ከተነሳ ከመሬት አስተዳደር ጋር የሚገናኝ ነገር አለ እና ይሄ ጉዳይ የመሬት አቅርቦት ችግር አለ የሚል ነገር ተነስቷል። እንደው ግን አቶ ታደሰ፣ የዚህ የመሬት አቅርቦት ችግር ነው የቢሮክራሲ ችግር ነው ያለው የመሬት እጦት ነው ወይስ ምንድን ነው? ለባለሀብቶቹ ምቹ ያልሆነው ነገር ምንድን ነው? አመሰግናለሁ። ወደ እኛ የሚመጡት ባለሀብቶች ቁጥራቸውን በርከት ያለ ነው። በተለይ ለአዲስ አበባ ቅርብ ከመሆኑ አኳያ ከተማችን ሁለቱም ችግር አለ የምለውን ብና የተሻለ ይመስለኛል። አንደኛ አቅርቦቱም እጥረት አለ። ለምን? ለብዙ ኢንቨስተር ነው ተሰጠው። የተከበሩ ከንቲባችን እንዳሉ ወደ 458 ወደ ምርት ቢገቡም 311 ደግሞ በግንባታ ላይ ነው ያሉት በተለያየ ደረጃ። በተጨማሪም ደግሞ ወደ 300 የምትጠጉት ባለሀብቶች አዲስ ፕሮጀክት ጠይቋል። የመሬት አቅርቦቱና ፍላጎቱ አለመጣጠን አለ። አንዱ ችግር ይሄ ነው። ይሄ
ትላየ በተጨባጭ መታይ ነገር ነው። ሁለተኛው ደግሞ ያለውን ምረት ያለ ምንም ቢሮክራሲ በተቀመጠው ስታንዳርድ መሰረትና ቀደም ተከተል ቶሎ መልስ አለመስጠትም ችግሮች አሉ። ይህ ደግሞ በየግዞ እየታየ በመሰጠው አቅጣጫ መሰረትም እየተፈታ ያለ መሆኑን ነው። እና ሁለቱም ለገለጸን ይችላል ለምድምነት አለ። እንደው ምናልባት ግን አንድ ጥያቄ ላክልና ለምሳሌ የሚመጡት ባለሀብቶች በምን ዘርፍ ለመሰማራት ነው በስፋት የሚመጡት? መሬት ሲሰጡ ለአንድ አይነት አገልግሎት ነው የሚሰጡት ወይስ የተለያየ አይነት ነገር አለው? ለከተማችን በክልል ደረጃ ትኩረት ማግኘት አለበት ብሎ አቅጣጫ ተቀመጠ። በተለይ በማኑፋክቸሪንግ ዘርፍ በአንድ ደረጃ የሚሰጠው በዛ ዙሪያ ነው። ይሁን እንጂ ጥያቄው በተለያየ ዘርፍ ነው፣ በብዙ ዘርፍ ይመጣሉ። በዘርፍ ደረጃ በእኛ ከተማ እንደ ክልል ተቀመጠ አቅጣጫ አለ። በተለይ በአንድ ደረጃ የምንሰጣቸው በማኑፋክቸሪንግ ዘርፍ ነው። ይሁን እንጂ ግን ከባለሀብቶችም መቀርበው ጥያቄ ሁሉም የተካተተበት ነው። በሶሻል በትምህርት ቤትም በጤና በተለይ በትምህርት እንደዛውም በሪል ስቴት በማኑፋክቸሪንግም በብዙ መሰማራት ጥያቄ ማቅረብ ሁኔታ አለ። ግን በተቀመጠው ስታንዳርድ መሰረትና በቀደም ተከተል ከስር ከስር የማስተናገድ ሁኔታ አለ። ፍጥነት ባይኖረውም ግን በሻሻል እንዳለበትና እንደ ከተማም በየደረጃው እያየን የምንፈታ ጉዳይ ነው። ዘርፉ በማኑፋክቸሪንግ ነው ዋናው። እሺ፣ እጅግ በጣም አመሰግናለሁ አቶ ሰይፉ እርሶ ጋር አልምጣና እንግዲህ አሁን ከንቲባውም ከመሬት አስተዳደርም የተነሳ ነገር አለ። የሚመጡ ባለሀብቶች መዋለ ንዋያቸውን ከማፍሰስ ባለፈ ከአካባቢ ጥበቃ ጋር በተገናኘ ጤናማ የሆነ ኢኮሲስተም እንዲፈጠር እናንተ ምንድነው ጋይድላይን አላችሁ ወይ? በምን አይነት መንገድ ቁጥጥር ታደርጋላችሁ? ምክንያቱም አንዳንድ ጊዜ ምን ይሰማል ኢንቨስተሮች ይመጣሉ፣ አንድ አካባቢ ይገባሉ፣ ግን አካባቢ ብክለት ላይ አይሰሩም። ለምሳሌ ፋብሪካ ይተክላሉ፣ የተከሉትን ፋብሪካ ግን የስዌሬጅ ፍሳሾችን ከወንዝ ጋር የማገናኘት አካባቢ ከመበከል ጋር በተያያዘ ምን አይነት ስራ እየሰራችሁ ነው? እሺ፣ አመሰግናለሁ። ወደ ከተማችን የሚመጡ ባለሀብቶች ከአካባቢ ጥበቃ ጋር በተያያዘ በብዛት ችግር አለ። ግን ከችግሩ አንጻር አካባቢ ላይ የሚያመጣው ነገር ይሄን ያህል ይከፋ አይደለም። በከተማችን እኛም እንደ ባለስልጣኑ እንደ ከተማ ባለ አካባቢ ጥበቃ ባለስልጣን የምናደርገው ክትትል አለ። ባለሀብቶቹ በአካባቢ ጥበቃ ላይ ግዴታም መብትም አላቸው። ምን ያህል ግዴታቸውን ተወጡ፣ መብታቸውን እንዴት አወቁ የሚለውን ነገር እዛ ላይ ችግር አለ። ምንም እንኳን ቁጥጥር ቢደረግም በእኛ ጽሕፈት ቤት አንዳንድ ባለሀብቶች ችግር ያለባቸው አሉ። ሌላ ደግሞ በራሳቸው አውቀው በዛ መሰረት ግዴታቸውንም መብታቸውንም አውቀው የሚሰሩ ባለሀብቶች አሉ። በጣም የሚመሰገኑ ማለት ነው። በተለይ አሁን እነሱ ግዴታ አንዱ ከሚሰጣቸው መሬት ላይ ከ2% እስከ 10% ግሪን የማድረግ ግዴታ አለባቸው። ያንን ይሰሩ አሉ፣ የሚመሰገኑ ማለት ነው። ያንን የሚመሰገኑ አሉ። በዚህም ደረጃ መጥቀስ ይቻላል እነዛን፣ ምክንያቱም ለእነሱም ለሌሎችም ትምህርት ስለሚሆን ማለት ነው። ለምሳሌ ቦይዝ ፉድ ኮምፕሌክስ አለ እኛ እንደ ከተማችን። ሌላው ደግሞ ቶፕ ሚኔራል ወተር፣ እነሱም የሚመሰገኑ ናቸው። እንዲሁም በኦሮሚያ ደረጃም የእውቅና ወረቀትም ሰጥተናቸዋል እንደ ቢሮ፣ በቢሮ ደረጃ የእኛ ጽሕፈት ቤት ማለት ነው። ሌላው በተለይ ችግሩ ያለው በግቢያቸው ውስጥ ነው። ውጭ ወደ ውጭ የመልቀቅ ሳይሆን በግቢያቸው ውስጥ የቆሻሻ አያያዝ፣ የሚመረተው ቆሻሻ አያያዝ ላይ ችግር ያለባቸው አሉ። በሰፊው ችግር ያለባቸው ለምሳሌ የማዕድን ምርት የሚያመርቱ አሉ። ለምሳሌ አልሻ መርብል የሚባሉ መርብል የእንትን የሚያመርቱ
እነሱ ጋር አሁን ችግር አለ። ያን ችግራቸውንም ነግረናቸው ሙያዊ ድጋፍም ከአንተናችን ከጽፈት ቤታችን ሙያዊ ድጋፍም ሰጥተናቸዋል፣ ግን ማስተካከል አልቻሉም። መጨረሻ ላይ ዘግተንም ነበር። መልሶ በአንዳንድ ነገር ባለው በነበረው ችግር ከፍቶ እንትን እንዲሉም አድርገን ነበር። ስለዚህ ጥሩ በአካባቢ ጥበቃ ላይ ጥሩ ስራ የሚሰሩ አሉ። ጥሩ ስራ እንደሚሰሩም ሌሎቹም ደግሞ በአካባቢ ጥበቃ ላይ ችግር የሚያመጡ አሉ። በቱቦ ወደ ወንዝ ወደ ውጪ መልቀቅ አለ አንዳንድ ቦታ ማለት ነው፣ አንዳንድ ፋብሪካዎች አሉ። ግን ይሄን ያህል እንደ ከተማችን ያለው ኬሚካል አሲዲትም ቤዚሲትም ቤዝና አሲድ የከፋ አይደለም። አይተናል፣ ቴስት አድርገን አይተናል። ይህን ያህል የከፋ አይደለም፣ ግን ችግር ያመጣል ብለናል። ችግር ያመጣል፣ በመጠኑ ችግር ያመጣል። ይህን ያህል የከፋ ችግር ያመጣም የለም እዛ አካባቢ። እንደው ምናልባት ግን እንደው አንድ ጥያቄ ላክልሎትና የትኛውም ባለሀብት መዋለ ንዋዩን አንድ አካባቢ ላይ በሚያፈስበት ጊዜ የሚያመርታቸው ነገሮች ይኖራሉ። ያ የሚያመርታቸው ነገሮች የጎንዮሽ ደግሞ የአካባቢው ማህበረሰብ ላይ ይብዛ የሚነስም ጉዳት ሊያደርስ ይችላል። ህዝቡ ግን ጉዳት ሊደርስበት አይገባም በየትኛውም መስፈርትና። ለምሳሌ እነዚህ ባለሀብቶች ሶሻል ኮንትሪቢዩሽን ላይ የሚያዋጡቸው ነገሮች አሉ። ማህበረሰቡን ከመደገፍ ለምሳሌ ትንሽም ብትሆን ውሃውን ወደ ቱቦ ወደ ውሃ ከቶ አካባቢ ውሃው ከተበከለ ማህበረሰቡ ተጎጂ ነው። እሱን የሚክስባቸው የአሰራር ስልቶችን የነደፋችሁት ነገር አለ ወይ? እሱ ብቻ ሳይሆን የሚመለከተ ሰው ሊመልስልኝ ይችላል። ይህን ጉዳይ ይሄኛው ነገር አለ ወይ? ሌላኛው ነግቦ ከዚህ ጉዳይ ጋር ተያይዞ አሁን ቅድም ሲጠቅሱልኝ ሁለት የሚመሰገኑ አሉ ብሎ በእርግጥ ከሰዓት አንጻር ሊሆን ይችላል የጠቀሱልኝ፣ ግን በዋናነት ሁለት ካምፓኒዎችን አንስተውልኛል። ግን ቅድም ሲነገር ወደ 769 ባለሀብቶች ናቸው የመጡት። ከዛ ውስጥ ደግሞ ኢፌክቲቭሊ ወደ 458 ካልተሳሳኩ 358 እዚህ አካባቢ ላይ ስራ የጀመሩት የሚል ነገር ተነስተዋል። እና እነዚህ ግዴታ የተጣለባቸውን አካባቢያቸውን ግሪን ከማድረግ ጀምሮ የሚጠበቅባቸው ነገር ምን ያህል እየተወጡ ነው? ካልተወጡስ እየተወሰደ ያለ እርምጃ አለ ወይ? አሁን አንጻራዊ ነው፣ አሁን እየነገርኩ ያለው አንጻራዊ ነው። ሁሉም ባለሀብቶች በዚህ ላይ ጭራሽ ለምሳሌ አሁን የነገርኩ ከሁለት ፐርሰንት እስከ 10% ከተሰጣቸው መሬት ላይ ለኢንቨስትመንት ከሰጣቸው መሬት ላይ ግሪን የማድረግ ሀገራችን ግሪን ኢኮኖሚ ትቀጥላለች ቃል ገብተው አሉ። ነገር ግን በብዛት ደግሞ ትንሽ የተወሰነ ያስተካከሉት በብዙ አንግል ነው የምናያቸው። አሁን ግሪን ስላደረጉ ብቻ ሳይሆን ግቢያቸውን የሰራተኛ አያያዝ ራሱ ሴፍቲ፣ ሰራተኛ ሴፍቲ ምን ያህል ነው የሚለውን ነገር እሱን የምናያለን ማለት ነው። ሰራተኛው ሲሰራ ለምሳሌ ደስት ፓርቲክሎችን ካሉ እነዛን እንዴት ነው አቮይድ ማድረግ የሚቻል ነው? ለሴፍቲያቸው ወደ አፍንጫቸው ገብቶ አተነፋፈስ ችግር እንዳያመጣባቸው እና እሱ እንዴት መስራት እንዳለባቸው ሙያዊ ድጋፍ እንሰጣለን። እዛ ላይ በተለያዩ አቅጣጫ አይተን ይህን እንትን እንላለን ማለት ነው። በውስጥ ወደ ውጪ ፍሳሻቸውን ቆሻሻቸውን የሚያመርቱትን ቆሻሻ ውስጥ ላይ እንዴት ነው የሚያስተካክሉት? ፕሮዳክቱን ውስጥ ፕሮዳክቱን እንዴት ነው የሚያስተካክሉት? የት ነው ዲፖስ የሚያደርጉ? ይህ ሰራተኛ አያያዝ ወደ ውጪስ የሚለውን ከብዙ አቅጣጫ ስለምናይ ያንን ሁሉም አሟልተዋል ማለት አንችልም። ሁሉንም አሟልተዋል ማለት አንችልም። ይህንንም የተሻሉ ናቸው የምንላቸው እንትኖች አሁን ሁሉም አሟልተዋል ማለት አይደለም። ሁሉንም አሟልተዋል፣ የተወሰነ ችግር ያለባቸው ይኖራል፣ የተወሰነ ችግር ያለባቸው አሉ። ነገር ግን በአንጻራዊነት እነዚህን ነገሮች ያላስተካከሉ የውስጣቸውንም የሰራተኛዎቻቸውንም ችግር ሰራተኛ አያያዝ እንደገና ሴፍቲያቸውን እንዴት ነው የሚለውን ነገር ችግር ያለባቸው እነዛን እርምጃ ይወሰድንባቸዋል። ኦኬ፣ እሺ፣ እጅግ በጣም አመሰግናለሁ። ተመልሼ እመጣለሁ በሌላ ጥያቄዎች። አቶ ጉተማ፣ በቡራዩ ከተማ አስተዳደር መዋለ ንዋይ እንዳፈሰሰ ንብረቱን እዛ እንዳስቀመጠ ሰው ለኢንቨስተሩ ምቹ ሁኔታ ምን አለ? ምንስ ችግር አለ እዛ አካባቢ ላይ? እስቲ እሱን እናንሳ። እኛ ሆቴል ስራ ላይ ነው የተሰማረ ነው።
ዛሬ 6 አመት በፊት ነው ወደ ስራ ውስጥ የገባ ነው እና ለሚቹነቱ በጣም ለአዲስ አበባ በጣም ቅርብ ነው ሁሉም ነገር ያሟላ ስለሆነ ግዜው አንዳንድ ጊዜ የማብራት መቆራረጥ እና ባለፈው 2 3 አመት ውስጥ እንጂ ያለ ገራች ያለ መረጋጋት የተነሳ እንደ ችግሮች ነው እንጂ አሁን ሙሉ በሙሉ ጥሩ ደረጃ ላይ ነው ያለው ስራ ውስጥ ነው ያለነው የችግሬ ነው ብለ ምን ገልጸው ነገር አሁን የለም በአሁኑ ሰዓት ላይ ማለት ኦኬ እስቲ እንደው ምናልባት እርሶ ላይ አንድ ተጨማሪ ነገር ላንሳና ያው ከአዲስ አበባ በቅርበት ላይ ይሄ ፕሮክሲሚቲውን ነግረውኛል በቀላሉ የሆነ ነገር ይደረጋል አዲስ አበባ ይመጣል ይሄ አንድ ምቹ ነገር አለው የኔ ጥያቄ ግን ከምን አንጻር ነው የከተማ አስተዳደሩ ኢንቨስተሮችን የመደገፍ ነገር ኢንሴንቲቭ የማመቻቸት ነገር ምንድነው ለምሳሌ እንደ ሀገርም የተቀመጡ ነገሮች አሉ አይደለ ለምሳሌ አንድ ኢንቨስተር ወደ አንድ አካባቢ ሲመጣ ለአንድ አመት ከሆኑ ነገሮች ነፃ የሚደረግባቸው ለማበረታታት ያህል ማለት ነው እንዲህ አይነት ነገሮች አሉና የከተማ አስተዳደሩ ኢንቨስተሮችን አሁን እርሶ ሲመለሱልኝ የርሶን ተቋም ብቻ ታሳቢ አድርገው ሳይሆን በርካታ ኢንቨስተሮች አሉ እዛ አካባቢ ላይ እንደው ምን ያያችሁት እንደ ችግር የሚነሳ ምን ነገር አለ አው እንደ ችግር የምንሰማ ያው ለምሳሌ ኢንዱስትሪ መንደሮች ብዙ በጣም ኢንዱስትሪ ኢንተርፋምትኖች አሉ ብዙ ቦታዎች አሉ ለሰውቱ ማለት ሌሎቹ ስራ ውስጥ ገብቷል ሌሎቹ አልገቡም ያው እንደዛ የተዘባረቀ ስለሆነ ማንገድ ላይ የማንገድ የውሃ አካባቢ ለማለማት እሱ ለአንዳንድ ጉድለቶች አሉ እሱን አይቻሉ እኔ ራሴ ባይኔ ማለት ነው እና በሌላ በኩል ግን እኛውን እዛ ስለቆየን ሌላ እንትን ኢንቨስትመንት ራስን ማድረግ ነው ለማስፋፊያ ሌላው ትልልን ገነባ ቦታው ለተረክበን ስራው ልንጀምር ነው ቦታው ላይ ማለት ነው እሺ እጅግ በጣም አመሰግናለሁ እስቲ አቶ አበበ እርሶም እንግዲህ በአካባቢው ኢንቨስት ያደረጉ ያሉ ግለሰብነትና በምን የሥራ ዘርፍ ተሰማርቷል እንደ አንድ ኢንቨስተር ምን ምቹ ሁኔታ አለ በቡራዩ ከተማ ላይ አዎ አመሰግናለሁ እኛ የተሰማራ ነው ያው ቶፖሃ ሚል ድርጅት ላይ ነን ያለ ነው ጥሩም ጎን አለ መጥፎም ጎን አለ እንግዲህ ስራ ላይ ስትሆን አልጋ ባልጋ ይሆናል ማለት በራሱ እንተሳሳተ መንገድ ይመስለኛል ያው ትንሽ ለመጥቀስ እንደተሞከረው የመብራት መቆራረጥ የተባለው እውነት ነው የለም ቢባል ይሻላል ያው ሞሮልስ ሚሰራው በጄኔተር ነው እና በጄኔተር ደግሞ ውጤታማ አትሆንም እና ይሄም በመብራት ጉዳይ ላይ ችግር አለ ወደ እንትኑም ስትመጣ ቦታ ላይ አንዳንዱ በቀድሞ በያዘው ሁኔታ ይዞም የተቀመጠ አለ አቶም የተቸገረ አለ እንደዚህ አይነት ክፍተቶች ይኖራሉ ይሄ እነሱም ከንቲባችንም መሬት አስተዳደሩም እንደተናገሩት ያዩትን አይተውታል ያው ያንንም ለማጥራት እየሰሩ ይመስለኛል ያው በቅርበት ምናየው ነገር አለ እነሱም ከኛ ጋር ሆኖ አሁን እየተሰራበት ያለው ነገር ጥሩ ነው ያብረታታል ብለን ምናስበው ነገር አለ ግን ሄደ መስተንግዶ ለአንዳንድ ቦታ ላይ ሁሉም ቦታ ላይ ማይደላህ ነገር አለ ያ ደግሞ ለኢንቨስተር ማይመችም አንተ ማይቋረጡ ኮስቶች አሉብህ ያንን ኮስት ይዘ እዚህ ጋር ለነገ የምትቀጠር ከሆነ ያው እድገት አይደለም ያስከው ማስቀጠል አትችልም እነዛ ነገሮች መስተካከል ያለባቸው ነገሮች አሉ በኔ እይታ አከባቢ ጥበቃን በተባለው ያው እነት ነው ተሸልመናል ያው ሰርተን ነው የተባለውን ቦታ አስቀርተናል አልመተናል የተባለው ጽዳት ላይም ሰርተናል ከኛም በላይ ከኔም በላይ ስታፎቼ ከኔ በላይ የሚመሰገኑና የሚሰሩ ስለሆኑ ይሄ ነገር ተሰርቷል እነሱንም ስታፎቼን ቴንኪው ለማለት ለሽልማቱ የነሱም ስለሆነ ትላንትም ያው በተሸለምነው መሰረት የተሸለሙት ስታፎቼም ከኔ ጋር የሚሰሩ ግሩፖቼ ስለሆኑ በዚህ አጋጣሚ እነሱንም አመስገን ፈልጋለሁ እስቲ አቶ ሰለሞን እርሶ ጋር ልምጣና የተነሳውን እንግዲህ ኢንቨስተሮቹ ያነሷቸው ጥያቄዎች አሉ ከመብራት ጋር በተያያዘ ምናልባት የመብራት ችግር እንደ ሀገር በስፋት የነበረ ችግር እንደነበረ ይታወቃል ምን ያህል ግን ጎርቶውታል የቡራዩ ከተማ ነው የሚለውን ነገር ምናልባት መልስ ይሰጡኛል ከሱ ጋር በተያያዘ ለምሳሌ
ባለሀብት ገንዘብ ይዞ ወደ አንድ አካባቢ በሚመጣበት ጊዜ እሳቸው እንደተቀሰሱት ብዙ ወጪዎች አሉበት። እሱ እንደተጠበቀ ሆኖ ግን አንዳንድ የቢሮ ኃላፊዎች ለ10 ቀን ለ15 ቀን ሲቀጥሩ እንደነገ ያሰቡ እንደ ከሰዓት በኋላ ያሰቡ ነው የሚቀጥሩት። ይሄ ደግሞ እጅግ በጣም አደገኛ ነው የሚባል ነገር የተነሳ ነውና ምን ያህል ይሄን ቁጥጥር እርምጃስ በተጨባጭ የተወሰዱ ነገሮች ምን አሉ? ይሄ በተጨማሪ ደግሞ እንደ ከተማ አስተዳደሩ ለምሳሌ ኢንፍራስትራክቸር ከመዘርጋት መሰረተ ልማቶችን ከመዘርጋት ለምሳሌ ከአዲስ አበባ እስከ ቡራዩ ያለው መንገድ እርግጠኛ ነኝ ሰው አይመርጠውም በዛ በኩል ለመሄድ ችግር ካልሆነበት በስተቀር ማለት ነው። እሱ እናንተን እየተመለከተ ያልሰራችሁት ነው ወይስ ከተማ የአዲስ አበባ ከተማ ነው? የትኛው ነው እስቲ እግረ መንገድ ምንስ ይዳችሁበታል? አጠቃላይ ያው ቀደምም እንዳነሳ ነው ኢንቨስትመንት በራሱ አንድም ቦታ ስመርጥ የሆኑ መነሻ ሀሳቦች ይኖራሉ። የመጀመሪያውና ወሳኙ ለዋና ከተማ ወይም ለገበያ ያለው ቅርበት ነው። እሱ ቡራዩ በዚህ የታደለ ነው። ሁለተኛ የሰው ኃይል ነው። የሰው ኃይልም ቢሆን በሰፊው ወጣቶች የሚንቀሳቀሱበት ከተማና ለተፈለገው ልማት የራሳቸውን ድርሻ ማወጣት የሚችሉ ሰፊ ጉልበት ያለው ወጣት ነው ያለው። የወጣት ደግሞ የተማረም ነው አብዛኛውና በተማሩ በትምርቱ በሙያው ፋብሪካ ውስጥ ተቀጥሮ ራሱን ህይወቱንም አገሩንም መቀየር የሚችል ወጣቶች አሉ። በዚህ ጉዳይ ስናይ ሁሉም ነገር ጥሩ ነው ማለት ይቻላል። ከሌላው ከተሞች አንጻር ስንመለከት እንደ ችግር ስንመለከት ደግሞ አንደኛው ከመንግስት በኩል የሚታየውና መስተካከል አለበት የተባለ የኃይል አቅርቦት ነው። መብራት ኃይል እኛ መስመር የመጀመሪያው መስመርና በጣም አሮጌ ነበር እንደ ከተማ አስተዳደሩ። ሁለተኛው ደግሞ እንደ ሀገር የነበረው ባለፈው የኃይል በተለይም የውሃ ማነስ አቅርቦት ችግር እንደ ሀገር የሚታዩ ነበሩ። በወቅቱ ከተማ አስተዳደሩንም ባለሀብቶቹንም ጎድቷል። አብዛኛውም ቅድም እንደተጠቀሰው በጀነሬተር ነው የሚሰሩት። ጀነሬተር ደግሞ አዋጭ አይደለም። ይሄ መንግስት ያው በሂደት ያስተካክላል። እንደኛ አካባቢ ያለው ኃይል ከሸጎሌ የሚወሰድ ትልቅ መስመር ዝርጋታ በውጪ ኮንትራክተር ተሰጥቶ ከደቡብ አፍሪካ መጥተው የሚሰሩ ትልቅ መስመር አለ። ይሄ መስመር ከሸጎሌ ነው የተወሰደው። ማስፋፊያ እኛ ጋር ተሰርቷል። የከተማ አስተዳደሩንም የባለሀብቱንም ችግር ይፈታል የሚል እምነት አለን። ኦልሬዲ ባለፈው በዚህኛው በነሐሴ ወር መጨረሻ ተጠናቋል። በሚቀጥለው አመት ወደ ስራ የሚገባ መስመር ስለሆነ ይሻሻላል የሚል እምነት አለኝ። ጉዳቱ ግን እንደተጠቀሰው በጣም ትልቅ ጉዳት ነው። ምክንያቱም ፋብሪካ ውስጥ የሚንቀሳቀስ ምርት በሙሉ በጀነሬተር ነው የሚሰራው። ያ ደግሞ እንደተጠቀሰው ከፍተኛ ጉዳት ሊያደርስ ስለሚችል ማለት ነው። ሌላው ችግር የኛ አገልግሎት አቅርቦት ነው። አገልግሎት አቅርቦት ለማንኛውም ዜጋ በጣም አስፈላጊ ነው። በወቅቱ ሰው መስተናገድ አለበት። ትክክለኛውን መቀበል አለባቸው። የማይሆን ነገር ከሆነ ደግሞ ይሄን ካላስተካከልክ በዚህ መልኩ ማስተናገድ አልችልም የሚል አመለካከት በአመራርም ብቻ ሳይሆን በባለሙያዎች በተለይም ቴክኒክ ላይ የሚሰሩ ባለሙያዎች በጣም ሰፊ ክፍተት ነው ያለው። ይሄ ሰፊ ክፍተት የሚነሳው አንደኛ ኃላፊነትን ባላግባቡ ካለመወጣት የሚነሳ፣ ሁለተኛ ደግሞ አንዳንድ የማያስፈልጉ የተለመዱ አሰራሮችና ጥቅም ጋር የሚተሳሰር ድርጊት ነው። ይሄ የሚታየው ባለሙያ የሚበዛበት አካባቢ፣ ኢንቨስትመንት አካባቢ፣ መሬት አስተዳደር አካባቢ በጉልህነት የሚታየውና ይህን ለማስተካከል ባለፈው አመትም በጣም ሰፊ ስራ ተሰርተው የተወሰኑ ባለሙያዎችም የዲሲፕሊን ስራም ተሰርቶ እርምጃም ተወስዶባቸው በቁጥር 3 የሚሆኑ ደግሞ ከዛ ከተማም እንደወጡ ተደረጉ ባለሙያዎች አሉ። ይሄ ብቻ በቂው ማለት አይደለም። ባለሀብቱም ጋር ችግር ነው ብዬ ነው የማነሳው። ባለሀብት እንደተባለው ጊዜ በጣም የለውም። ሁሉ ነገር ከወጪ ጋር የተያያዘ ነው። በአቋራጭ ጉዳዩን ጨርሶ ቶሎ ለመሄድ ነው የሚፈልገው። በአቋራጭ ቶሎ ጊዜም ተጠቅሞ ለመጨረስ ይሄድ ደግሞ ልጆቹም ለምደውታል። ያንን የሚመለከቱ የኛ ባለሙያዎች አሉ። ስለዚህ እንደዚህ አይነት ብልሹ አሰራርን ማስተካከል የምንችለው እንደ መንግስት ወይም እንደ ከተማ አስተዳደር የራሳችን ስራ የምንሰራው እንዳለ ሆኖ ባለሀብቱም ስመጣ መፍቱንም አውቆ ባለሙያ ደግሞ ግዴታውን አውቆ
በትክክል መስተናገድ አለባቸው እንጂ ባቋራጭ መስተናገድ ወይም እጃቸው መመልከት የለባቸውም። ባለሀብቱም ከዚህ እጃቸው መሰብሰብ አለባቸው። እኛም እንደ ከተማ አስተዳደር ማስተካከል ያለብን ለባለሀብቶቹ የተለየ አሰራር መከፈት አለብን። ከሁሉ ግብር የሚከፍለውም የማይከፍለውም ትልቅ ቢዝነስ የሚያንቀሳቅሰው ትልቅ የሥራ ዕድል የሚፈጥረውና አንድ ሰው እኩል መስተናገድ የለበትም። ለነሱ የተለየ ዊንዶው ከፍተን የተለየ ባለሙያ መድበን የተለየ ቀን አድርገንላቸው በዚህ ቀን በዚህ መስኮት አሰራር በዚህ አይነት ሰዓት ለባለሀብቶቹ ብቻ የምናቀርበው አገልግሎት ቢሆን የተሻለ አሰራር ስለሚሆን በሚቀጥለው መስተካከል አለበት ብለን እኛ የምናስበው ይሄ ነው የሚል ሐሳብ ነው ያለኝ። ሌላው ባለሀብቶቹ ጋር የሚታየውም ችግር ምንድነው? ከመሬት አቅርቦት ጋር ታይዞ ያለው አቶ ተደሰ ገደም ጠቅሰዋል። አንደኛ እንደኛ ከተማ በጣም ሰፊ ኢንቨስትመንት ነው ያለው። ይሄ ሰፊ ኢንቨስትመንት ማለት ሙሉ በሙሉ ወደ ስራ ቢገባ ኖሮ ምርቱ ለሀገር ኢኮኖሚ በጣም ወሳኝ ነው የሚሆነው። ሁሉም ወደ ስራ አልገቡ፣ ወደ ስራ የማይገቡ አሉ። ሁለተኛ ደግሞ ከተማ አስተዳደሩ ጋር የተግባቡት ውል የሚቀጥሩት የሰው ኃይል ብዛት የሚያመጡት ካፒታል በአካባቢ ጥበቃ ላይ ለመስራት ቃል የገቡት ፐርሰንት አንዳንዶቹ ሳይፈጽሙ ይቀራሉ። ለምሳሌ 500 ሰው የስራ እድል ፈጥራለሁ ብሎ 100 ሰው ብቻ የሚቀጥሩ አሉ። ይሄ ችግር መስተካከል አለበት። ሁለተኛ ደግሞ በፊት መሬቱ ሰፊ ስለነበረ በወቅቱ የነበረው አሰራርም ችግር አለበት። 20 ሺህ ካሬ የወሰደ ሰው 25 ሺህ አርጎ አጠረ። 10 ሺህ 2 ሺህ 5 ሺህ ካሬ መሬት ትርፍ የሚያጥሩ ባለሀብቶች አሉ። ይሄኛውን ማጣራት ግዴታ ስለሆነ እሱን እያጣራን ነው የከረምነው። ትርፍ የያዙትን ወደ ህጋዊ መስመር መመለስ ግዴታ ነው የሚሆነው። ባለሀብቱ ይሄን ማድረግ አልነበረበትም፣ ወረደ አድርጓል። ይሄ መስተካከል አለበት። ሁለተኛ ወደ ስራ ያልገቡ ባለሀብቶች አሉ። በውሉ መሰረት በዚህ ጊዜ ወደ ስራ ካልገባው በገዛ ፍላጎቴ ወይም በገዛ እጄ ውሉ ይቋረጥና መሬት ወደ መንግስት ካዝና ይመለሳል የሚል ህግ አለ። ይሄን የሚቆጣጠር የመንግስት አካላት ደካማነት የተነሳ ስለሆነ አንዳንድ ባለሀብቶች ወደ ስራ ያልገቡ አሉ። አሁን እኛ 53 የሚሆኑ ኢንቨስተሮች ለይተና ወደ ስራ መግባት ያልቻሉ፣ ይሄ በህግ መሰረት ውላቸው የሚቋረጥ ይሆናል። ሌሎቹን ደግሞ መደገፍ አለብን። እንደ ከተማ አስተዳደሩ በዶላር ምክንያት፣ በውጭ ምንዛሬ እጥረት፣ በተለያየ ምክንያት፣ በሀገር አለመረጋጋት ምክንያት ወደ ስራ ያልገቡትን አሁን ወደ ስራ መግባት እንዲችሉ ማበረታታት አለብን። ሙሉ በሙሉ ግን ወደ ስራ የማይገቡትን ደግሞ ውላቸው ተቋርጦ ወደ ስራ ገብተው በጣም አልምተው የመሬት ችግር ወይም ጥያቄ ያለባቸውን ደግሞ የሚቸገሩ ባለሀብቶች አሉ። ከማይሰራው ላይ ወስደ ወደሚያለማው ማስተላለፍና ለአገሪቱም ለኢኮኖሚ ወሳኝ የሚሆን ድርሻ እንዲጫወተው ማድረግም አስፈላጊ ነው የሚል ሀሳብ አለኝ። እንደው ምናልባት እርስዎ ላይ አንድ ነገር ቅድም ያነሱት ላይ እስቲ ላንሳ። ይሄ ባለሀብቶቹ 500 ሰው እንቀጥራለን ብሎ 100 ሰው ቃላቸውን አይጠብቁም የሚል ሀሳብ ተነስተዋል እና እሱ ነገር እንደው ለባለ ሀብት ተመልሶ ከመሰጠት ይልቅ የቤት ስራው በመንግስት ተቋም ይሄን ጉዳይ ተከታትሎ እርምጃ የሚወስድ ተቋም የትኛው ተቋም ነው? ለምድር እስካሁን ያልተሰራው የሚለውና ምናልባት የቅድም የመሬቷን የአስፋልት ስራውን በተመለከተ እሱ የማን ኃላፊነት ነበረ? እስቲ አንድ ላይ ሰራተኛን በተመለከተ እንደ ሀገራችን ያለው ምንድን ነው? አዋጅ አለ። ሰራተኛ በገዛ ፍቃዱ መስራት አለበት። አንዳንድ ፋብሪካዎች ደሞዛቸው ከፍልና የሰው ኃይላቸውን ዝቅ ያደርጋሉ። አንዳንዱ ደግሞ ይህን ያህል ሰው ቀጠርኩ ለማለት ብቻ ዝቅተኛ ደሞዝ አድርገው በርካታ ወጣቶችን እዛ ውስጥ ሲያስገቡ ይስተዋላል። ተመጣጣኝ ወይም ተመሳሳይ ማድረግ ህጉ አያስገድዳቸውምና እንደ አገርም ያለው ክፍተት ይሄ ነው እርምጃ ለመውሰድ። በዋናነት ግን እንደ አስተዳደር ይህን የሚከታተል የሰራተኛና ማህበራዊ ጉዳይ ጽህፈት ቤት አለ፣ በከተማ ደረጃችንም አለ። ስራውንም እየሰሩ ናቸው ያሉት። ምንድን ነው ይሄ? ቃል ገብቶ በቃላቸው መሰረት የማይፈጽሙ ተከታትለ እርምጃ መውሰድ ትችላለ። ነገር ግን ከማበረታታት አንጻር ችግር ሲያጋጥማቸው፣ በዘንድሮ ዓመት ችግር ካጋጠማቸው በሚቀጥለው ዓመት ያስተካክላሉ ከሚል አስተዳደራዊ እርምጃ ነው የምንወስደው። አብዛኛውን ጊዜ የጸጥታውን ሁኔታ ታያለ። ባለሀብቱም ደግሞ የሚያነሳ እውነታ አለ። ወጣት
በተለይም አንዳንዶቹ ሁሉንም ባንል ፋብሪካ ውስጥ የሚቀጠሩ ወጣቶች የሥራ ባህላቸው በጣም አናሳ ይሆኑ ከስነ ምግባር አንጻር ችግር ያለባቸው ወጣቶች ያጋጥማቸዋል። ይሄ ባለሀብት ሌላው ይሄን እንደዚህ አይነት ወጣት ሲይዝ የሚሰራውን ኃይል የሚያዳክምበት ከሆነ ፋብሪካው ሌላ ጥቃት የሚያደርስበት አይነት ደረጃ ከሆነ ይሄን ታሳቢ ታደርግና በሚቀጥለው አመት እንዲያስተካክል ታረጋለ። ለወጣቶችም ግንዛቤ መፈጠር አለበት የሚል እንደ ከተማ አስተዳደሩ አቋም ይዘን አብዛኛው ባለሀብታውን በራሳቸው ፍላጎት ሰራተኛውን አመቻችተው አደረሻ አመቻችተው ቀን ሰርተ ወስነው የኛ ሰራተኛና ማህበራዊ ዋስትና ጽፈት ቤት ሄዶ በየፋብሪካው የሰራተኛው መብት ምን እንደሆነ የግዴታቸው ምን እንደሆነና የባለሀብቱ መብትና ግዴታ ምን እንደሆነ እያስተማሩ ከሰራተኛውም ውስጥ ደግሞ ተወካይ እየመረጡ ስራ ማቆም ምናምን ሳይሆን ችግር ካለባቸው በተወካዮቻቸው አማካይነት ከባለሀብቱና ከኛ ጽፈት ቤት ጋር በጋራ የሚመካከሩበትን መድረክ ወይም ሁኔታ እያመቻቹ ነው ያሉትና በዛ መልኩ ችግሩን እየፈተን በአስተዳደራዊ መልክ ይስተካከላል የሚል ስራ እየሰራን ያለን። ከመንገድ ጋር ተያይዞ ያለው ችግር ዋናው መንገድ የአዲስ አበባ ከተማም አይደለም የከተማ አስተዳደራችንም አይደለም የቡራዩ የፌደራል መንግስት ነው። የፌደራል መንግስት ዋና መንገድ ነበር የመጀመሪያው ወደ አምቦ የሚሄደው መንገድ በዛ ስለሆነ አዲሱ መንገድ አስፋልት በዚህ በሸዋ ሜዳ በሚነለው ከተሰራ በኋላ ኦልሬዲ ይሄ መንገድ በጣም አስቸጋሪ መንገድ ነው የሆነው። የህዝቡም ጥያቄ ለረጅም ጊዜ ስለነበረ መንግስትም የህዝቡን ጥያቄ ተቀብሎ በ2010 ወደ 736 ሚሊዮን ብር መድቦ ፌደራል መንግስት የኢትዮጵያ መንገዶች ባለስልጣን አሰር ለሚባል ኮንስትራክሽን ድርጅት ሰጥቶ ኦልሬዲ ስራ ተጀምሯል። 14 ኪሎ ሜትር ነው። ከከተማ አስተዳደሩ እስከ ኬላ ያለውን 7 ኪሎ ሜትር በአንድ ሳይት ተሰርቷል። በሚቀጥለው አመት ደግሞ ሁሉንም መንገድ እንሰራለን የሚል ስራ ሰርተው ኦልሬዲ ጨርሳሉ የሚል እምነት አለን። ከስራው ጋር ተያይዞ አንዳንድ ችግሮች አሉ። ችግሩ ምንድነው? የኮንስትራክሽኑ ወይም የኮንትራክተሩ ችግር ሳይሆን የኢትዮጵያ መንገዶች ባለስልጣንም ችግር ሳይሆን በወቅቱ እንዳጋጣሚ መንገድ ላይ የተፈፈሩ ንብረቶች ማአት ናቸው ያሉት። መንገዱ በጣም ሰፊ ስታንዳርድ የተጠበቀ መንገድ ስለሆነ አብዛኛው ሰው ነው የሚያነሳው። ህዝቡ ሲነሳ ንብረቱ እዛ ላይ አለ። ራይት ኦፍ ዌይ ቶሎ ያለማስከበር ችግር፣ ቶሎ ካሳ ወስደው ንብረታቸውን አንስተው ያለመሄድ፣ እንደዚህ አይነት ተግዳሮቶች አሉ። ይሄ ከኮሚቴ አዋቅረን ከህዝቡም ከኛም አጠቃላይ ከአሰሪ ድርጅትም ጋር ሆነን ካሳቸውን እየወሰዱ ንብረታቸውን እያነሱ በዘንድሮ አመት ይሄን ስራ እንሰራለን የሚል እቅድ ይዘን እየሰራን ያለ ነው። 2012 ላይ ሊጠናቀቅ ይችላል የሚል ተስፋ አለ። ህዝቡ ይጠብቀን። ግዴታቸው የሶስት አመት ነው እና አሁን 2012 ሶስተኛ አመት ነው የሚሆነው። በተለያየ ምክንያት ዘገይ ይችላል። አንደኛ ቅድም ባነሳሁት ንብረቱን ቶሎ መንገድ ላይ ማነሱ ግለሰቦች ካለ ስራ ያስተጓጉላል። በዚህ አጋጣሚ ማስተላለፈው መልእክት ባለሀብቱ ማነው ባለ ይዞታው ካሳውን ወስዶ ከመንገዱ ላይ ያለውን ንብረት ቢያነሳ ኮንትራክተሩ ሙሉ አቅም አለው የመስራት። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።